ሰላም ጤና ይስጥልን የተከበራችሁ የኮ ዶክተር ቤተሰቦች እንደምናችሁ ስለ ጤናው መረጃ ይዘነላችሁ ቀርበናል አብራችሁ ኑኑ ለቻናላችን እንግዳ የሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ እንዲሁም ላይክ በማድረግ ሐሳብ አስተያየቶቻችሁን ኮሜንት ላይ አጋሩ ስለ ጤናው ማንኛውም ጥያቄ 74 ላይ በመደወል ዶክተሩን ያማክሩ የስኳር በሽታ አይናችን ላይ የሚያደርሰው ጉዳት ምንድነው በላቪስታ ስፔሻሊቲ አይን ክሊኒክ የአይንና የሬቲና ስፔሻሊቲ የሆኑትን ዶክተር ሳዲን ኃይሉን በጉዳዩ ላይ አነጋግረን ነበር አብራችሁን ሁኑ እሺ ስሜ ዶክተር ሳዲን ኃይሉ ባል እኔ የአይን ልዩ ስፔሻሊስት ነኝ መሰራው ለላቪስታ ስፔሻሊቲ ክሊኒክ ነው ስኳር በሽታ በአጠቃላይ ከስኳር ጋር የሚያያዝ የሰውነታችን ችግር ነው እና ትርፍ ስኳር ከቁጥር ውጪ የሚሆን ከሰውነታችን ሆርሞን ከቁጥር ውጪ የሚሆነው ስኳር መጠን ትርፍ ሲሆን ደማችን ውስጥ ሲገኝ ብዙ ጉዳት ሊያመጣ ይችላል እና ያ ጉዳት ደግሞ የደም ቧንቧ ላይ ነርቮች ላይ ሊመጣ ይችላል ስኳር በሽታ ብዙ አይነት ነው ያለው ከእርግዝና ጋር የሚያያዝ የስኳር በሽታ አለ ሌላው ታይፕ 1 ታይፕ 2 የሚባል የስኳር በሽታ አለ ምንድነው ከእድሜ ጋር እስከ 40 ድረስ እንላለን ከታይፕ 1 ከዛ ደግሞ ታይፕ 2 ከ40 በኋላ ያለውን ስኳር በሽታ የተለያዩ ናቸው ሁለቱም ሶስት አይነት ማድረግ እንችላለን ስኳር በሽታ አይናችን ላይ ብዙ አይነት ችግር ሊያመጣ ይችላል አይናችን ለምሳሌ ከብዙ ነገር ብዙ ክፍል ነው ያለው ለምሳሌ አምብሊን አለ ሌንስ አለ ጀላቲን ወይም ቪትረስ አለ ሬቲና አለ ነርቭ አለ እና ያ ሁሉ በስኳር በሽታ ሊጎዳ ይችላል በዋነኝነት ግን የሚጎዳው ሬቲና ነው ምክንያቱም ስኳር በሽታ ቅድም እንዳልኩሽ የደም ቧንቧ ችግር ያመጣል ግድግዳዎቹ በጣም ስስ እንዲሆኑ ፈሳሽ እንዲያፈሱ እንዲያብጡ እንዲዘጉ የሚያደርግ ችግር ስለሆነ ዋናው ጀስት አይናችን ላይ የሚያመጣው ሬቲናው ላይ ዋናው ችግር ያመጣል ሁለተኛው ሞራ ያመጣል ሞራ ያለ ጊዜ የሚመጣ ሞራ ኢቭን በጊዜ የሚመጣ ሞራ በጣም ብዙ እንዲሆን ሊያደርግ ይችላል ሊያጣድፍ ይችላል ሌላው አምብሊኑ ላይ የነርቭን ችግር ወይም ደግሞ ከነርቭ ጋር የሚያያዝ የኮርኒያ አልሰር ሊያመጣ ይችላል ሌላው ነርቭ ኦፕቲክ ዲስክ ወይም ኦፕቲክ ነርቭ ችግር ሊያመጣ ይችላል እጥረት ሊያመጣ ይችላል ዳያቤቲክ ፓፒሎፓቲ የሚባል አለ ወይም ደግሞ ይሄ ነርቭ ራሱ በጣም እንዲጎዳ የደም ቧንቧዎቹ እንዲዘጉ ኢስኬሚክ ኦፕቲክ ኒውሮፓቲ እንዲመጣ ያባብሰዋል እንግዲህ በአይን በኩል ነው በብዛት የሚመለከተኝ እና የአይን የስኳር በሽታ ሁሉንም አይነት ሰውነታችን ብዙ ሰውነታችን ክፍል ሊይዝ ይችላል ነርቭ ያለበት ቦታ ትንሽ ደም ቧንቧ ያለበት ቦታ ላይክ ኩላሊታችን እና አይናችን ረቲና ላይ ትንሽ ደም ቧንቧዎች ካፕተሪዎች ያሉበት እና ስለዚህ አይን ላይ ያለው ችግር ብዙ ስለሆነ ከተጎዳ ደግሞ ለመመለሱ ስለሚከብድ ቢመለስም ሙሉ ስለማይመለስ አንድ መጀመሪያ በመከረው ነገር የስኳር መጠን መቆጣጠር መድኃኒቱን በትክክል መውሰድ ክትትል ማድረግ ተጓዳኝ በሽታዎችን ለምሳሌ ደም ግፊት ኮሌስትሮል በሽታ ሁሉ ነገር ከኮስት ጋር የሚያያዝ ችግር እሱ መቋጠር ያስፈልጋል ሁለተኛው በጊዜ መታየት ሬጉላር ፎሎአፕ አለ ይሄ ሪኮመንዴሽን ኢንተርናሽናል ኤቪዲዮቸር ሪኮመንዴሽን አለ የስኳር ለስኳር ላይን ችግር ምንም ችግር ካለ በየአመቱ ችግር ካለ በየስድስት ወሩ በጣም ችግሩ ከበዛ ደግሞ በየወሩም በየሁለት ወሩም እንደ ሁኔታው ሐኪሙን እየሰሙ በደንብ እያዳመጡ ምርመራዎችን እያደረጉ ህክምናቸው እያደረጉ ክትትል ያስፈልጋል ከሁሉም በላይ ስኳር መቆጣጠር እና ሌሎችም በሽታዎችን መቆጣጠር መፍትሄ ነው ብዬ ነው የማስበው የተከበራችሁ የኮ ዶክተር ቤተሰቦች ለዛሬ ይዘነላችሁ የቀረብነው መረጃ ይህንን ይመስል ነበር አብራችሁን ስለነበራችሁ ምስጋናችን ከልብ ነው ለዮኮ ቤተሰብ ያሉናችሁ ቻናላችንን ሰብስክራይብ እንዲሁም ላይክ በማድረግ ሐሳብ አስተያየቶቻችሁን ኮሜንት ላይ ጻፉልን ለማንኛውም የጤናው ጥያቄ 74 ላይ ደውሉ ዶክተሩን ያማክሩ በሌላ ፕሮግራም እስከምንገናኝ ባሉበት ጤና ይስጥልን